የፌዴራል ጠቅላይ አቃቤ ሕግ በልዩ ሁኔታ ታይቶ አቶ አንዳርጋቸው ጽጌን ጨምሮ በተለያዩ ወንጀሎች ተከሰው በፍርድ ቤት ውሳኔ ሰጥቷቸው የነበሩ 576 ታራሚዎች ይቅርታ እንደተደረገላቸው ገለጸ። ከ576 ታራሚዎች ውስጥ 18ቱ ሴቶች ናቸው። የአቶ አንዳርጋቸው ጽጌ ጉዳይ በልዩ ሁኔታ ታይቶ ይቅርታ እንደተደረገላቸው የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋይ ተናግረዋል። ይቅርታ የተደረገላቸው ታራሚዎች በማረሚያ ቤት በሚያሳዩት መልካም ጸባይ እንዲሁም በይቅርታ ቦርድ ውሳኔ መሰረት ለመንግስት ቀርቦ መሆኑን ጠቅላይ አቃቤ ሕጉ ገልጸዋል። የፌዴራል ጠቅላይ አቃቤ ሕግ በአዋጅ ቁጥር 943 ርዝባር 2008 በተሰጠው ስልጣንና ተግባር መሰረት በሽብርና በሙስና ወንጀሎች ተጠርጥረው በፍርድ ቤት ክርክር ላይ የነበሩ ክሳቸው እንዲቋረጥ ማድረጉን አስታውቀዋል። የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ለጋዜጠኞች በሰጡት መግለጫ ለህዝብና ለመንግስት ጥቅም ሲባል ጉዳያቸው በሂደት ላይ የነበሩ ክሶች እንዲቋረጡ ተደርጓል ብለዋል። በቅርቡ በሙስና ወንጀል ተጠርጥረው የነበሩ ግለሰቦችም ክሳቸው መቋረጡ ወደፊት በሙስና ላይ መንግስት ሊወስደው የሚችለው እርምጃ ጠንካራ ላይሆን ይችላል የሚል ከጋዜጠኞች ለቀረበላቸው ጥያቄ አቃቤ ሕጉ ሙስና ቀይ መስመር መሆኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠ መመሪያ በመሆኑም ሙስናን ቀድሞ በመከላከል ላይ እናተኩራለን ብለዋል። በተለይ ደግሞ በግዙፍ የሙስና ወንጀሎች ላይ ማተኮርና ችግሩን በአሰራር ለመፍታት የሚያስችል ስርዓት መዘርጋትም ይጠይቃል ብለዋል አቶ ብርሃኑ። ሙስናን በመከላከል ላይ ህብረተሰቡን ያሳተፈ ስራ ማከናወን ይገባል ብለዋል አቶ ብርሃኑ። ጋዜጣዊ መግለጫውን የተከታተለው ሪፖርተራችን ጌቱ ላቀው ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮችን ይገኛል። እንደምንዋልክ ጌቱ? እንደምንዋልክ። እንግዲህ የጋዜጣዊ መግለጫውን ተከታትለሃል። እንግዲህ በዜናው ከተገለጸው ውጭ ጠቅላይ አቃቤ ሕጉ ምን አሉ? እንግዲህ ዛሬ ጠቅላይ አቃቤ ሕግ ያደረገውን ስራ ስንመለከት በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ከገቧቸው ትላልቅ ከሚባሉ ቃሎች ውስጥ አንደኛው ይሄኛው ነው። ይህ ማለት አዲስ ሀገራዊ አንድነትን መገንባት ያስፈልጋል፣ በሀገራዊ አንድነቱ ላይ መግባባትን በሰፊው መስራት አለብን የሚል ሀሳብን አንስተው ነበረ። በተለይ ደግሞ የዲሞክራሲ ስርዓት ግንባታውን አሁን ካለበትም እጅግ በጣም ለማጠንከር ለማስፋት ይህንን ማድረግ አስፈላጊ ነው ሲሉ ነበርና ይህንን ለማድረግ ደግሞ በይቅርባይነት በአዲስ መንፈስ ይቅር ተባብለን እንደ አዲስ ከሁሉም አካላት ጋር እያንዳንዱ ግለሰብን በሚባል ደረጃ ለሀገር ግንባታ ለዲሞክራሲ ስርዓት ግንባታ ያገባኛል በሚል መንፈስ ሁሉም ሰው የሚሳተፍበትን መንገድ መፍጠር ያስፈልጋል የሚል ቃል ገብተውም ነበረና ይህንን መሰረት በማድረግ ነው እንግዲህ ዛሬ ጠቅላይ አቃቤ ሕግም ይቅርታ ያደረገላቸው እንዲሁም ክሳቸው እንዲቋረጡ ያደረገባቸው ማለት ነው። እንግዲህ የጠቅላይ አቃቤ ሕግ በመቋቋሚያ አዋጁ መሰረት ይቅርታ የማድረግ ስልጣንም እንዲሁም ደግሞ ክስ የማቋረጥ ስልጣንን በተመለከተ የተዘረዘሩ ስራዎች አሉት። በዚህም መሰረት ነው እንግዲህ ሁለት ጉዳዮች ናቸው ዛሬ ጠቅላይ አቃቤ ሕግ ያደረገው። አንደኛው በክሳቸው በፍርድ ቤት ሂደት ላይ የነበረ በተለያዩ ወንጀሎች ላይ ተከሰው እነሱን ክሳቸው እንዲቋረጥ ማድረግ ነው። ሁለተኛው ነገር በፍርድ ቤት ውሳኔ አግኝተው ውሳኔያቸውን በማረሚያ ቤት እየቆዩ ያሉ ሰዎችን ደግሞ የይቅርታ መመሪያን መሰረት በማድረግ ይቅርታ እንዲደረግላቸው ነው ያደረገውና መነሻ ያሉትም ጠቅላይ አቃቤ ሕጉ ሲገልጹ መነሻ ያሏቸውም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተናገሯቸው የሚመዘዙ ናቸው። ለምሳሌ መነሻችን አንደኛው ያሉት በፍትህ ተቋማቱ ህብረተሰቡ ቅሬታ አለው ወይም ደግሞ የመልካም አስተዳደር ችግር በሰፊው ሲያነሳ ነበር የነበረው። ስለዚህ ይህንን ለመፍታት ስንል አሁን አንዱ መነሻ አድርገነዋል፣ ይሄ ይቅርታ ማድረጉን ወይም ደግሞ ክስ ማቋረጡን። ሁለተኛው መንግስት ሰፊ የፖለቲካ ምህዳር እንዲፈጠር ይፈልጋል አሁን ላይ። ይሄ ማለት ሁሉም አካላት የሚመለከታቸው ሁሉ እንዲወያዩ የፖለቲካ ስነ ምህዳሩ እንዲሰፋ ይፈልጋል እና ይህንን ለማድረግ ነው እንግዲህ በሁለቱ ምክንያቶች መነሻነት ነው ይህንን ያደረጉት። እንግዲህ ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋይ እንዳሉት በሽብር ወንጀል፣ በሙስና እንዲሁም በተለያዩ ወንጀሎች ተከሰው ማረሚያ ቤት የነበሩትን እንዲሁም ደግሞ በክስ ሂደታቸው ላይ የነበሩትን ክሳቸው እንዲቋረጥ ተደርጓል። በልዩ ሁኔታ የታዩም ጉዳዮች ነበሩ። አንደኛውና የመጀመሪያው የአቶ አንዳርጋቸው ጽጌን በተመለከተ በልዩ ሁኔታ ታይቶ ይቅርታ ተደርጓል። ሁለተኛው ነገር ደግሞ ሴቶችም ነበሩ በማረሚያ ቤት በተለይ ሴቶች አሉና እነሱም በልዩ ሁኔታ ታይቷል ነው ያሉት። እስቲ የእሳቸውን መልእክት ደግሞ እንከታተል። በሽብር ወንጀል በተለይ ደግሞ ህገ መንግስቱና ህገ መንግስታዊ ስርዓቱን ጥሷል ተብሎ ክስ ቀርቦባቸው የነበሩ ከዚህ ቤትም እንደተደረገው አሁንም 137 ተከሳሾች ክስ ቀርቦባቸው ክርክር ላይ የነበሩ 137 ሰዎች ክሳቸው እንዲቋረጥ ተደርገዋል። እንዲሁም በሙስናና በመሳሰሉ ክስ ቀርቦባቸው በሂደት ላይ ከነበሩት አጠቃላይ 31
ከ31ዱ 27ቱ ግለሰብ አራቱ ድርጅቶች ላይ ክስ እንዲቋረጥ በጠቅላይ አቃቢ ህጉ ተወስኖ ለፍርድ ቤት ቀርቦ ፍርድ ቤትም ይሄን ያጸደቀበት ሁኔታ ነው ያለው። ሌላው በተለያየ ወንጀል ተከሶ ፍርድ ቤት ውሳኔ ያረፈባቸው ፍርድ ቤት ፍርደኞችን በተመለከተ ይሄም ቀደም እንዳልኩኝ ይቅርታ ህጉን መሰረት አድርጎ ይቅርታ የተደረገላቸው አጠቃላይ 576 ነው። ከ576 ውስጥ 18ቱ ሴቶች ናቸው። ከዚህ ውስጥም ደግሞ በልዩ ሁኔታ ይቅርታ የተደረገላቸው አሉ። ከዚህ ውስጥም ያቶ አንደርጋቸው ጽጌ በዚህ ውስጥ የሚገኝና በልዩ ሁኔታ ይቅርታ የተደረገለት መሆኑን ለማንሳት ነው። እንግዲህ መሰለ አሁን እንደተከታተልነው በሽብር ወንጀልም በሙስናም የተጠረጠሩ ክሳቸው የተቋረጠና በማረሚያ ቤት የነበሩ ይቅርታ የተደረገላቸው ነው። ከዚህ ጋር በተያያዘ በተለይ በሽብር ወንጀል ላይ የተከሰሱ ሰዎች ያው ሽብር ወንጀል ከባድ ከሚባሉት ወንጀሎች አንዱ በመሆኑ መለቀቃቸው ምንድነው አንድምታው የሚል ሐሳብም ተነስተውላቸው ነበርና የሽብር ወንጀል ላይ በተለይ በሰው ማጥፋት የሰው ነፍስ በማጥፋት ወንጀል ላይ ተጨባጭ ማስረጃ ያላቸው በዚህ ውስጥ አይካተቱም። ነገር ግን በተለይ ባለፉት 2ና 3 አመታት ውስጥ በተፈጠሩት ሀገራዊ ላይ በተፈጠሩት ችግሮች ምክንያት ብዙዎቹ በአንድ መዝገብ ላይ በርካታ ሰዎች ተከሰዋል በሽብር ወንጀል በሚል በተለይ ህገ መንግስታዊ ስርዓቱን በጉልበት ለመናድ በመሞከር የሚሉ ክሶች ነበሩና እነዛ ላይ ነው ማጣራት በማድረግ በርካቶቹን እንዲለቀቁ መከሳቸው እንዲቋረጥ የተደረገው የሚል ሐሳብን አንስተዋል። እንግዲህ በቀጣይ በተለይ ሙስናንም በተመለከተ አንድ ጥያቄ ተነስተውላቸው ነበር። ሙስና ሰርተዋል ተብለው መረጃ ተገኝቶ ማስረጃም ተገኝቷል በሚል በሚዲያ ብዙ ጊዜ ተነግሯልና እነሱን መልቀቅ ለሚቀጥለው ያለው ተልእኮ ወይም ደግሞ ስራ ሙስናን በመዋጋት አሉታዊ ተጽዕኖ ያሳድርም ወይ ለቀጣይ የሚለው ነገር አዎ እንደዛ የሚል ጥያቄ ተነስተው ነበርና የእሳቸው መልስ አሁን ላይ ዋናው ነገር በሙስና ወንጀል የተጠረጠሩ ማስረጃውንም መረጃውንም ማየት የሚችለው ፍርድ ቤት ነው። ነገር ግን በሙስና ወንጀል ተጠርጥረው የተገኙት ግለሰቦች ከዛ ይልቅ አሁን ላይ ሙስናን እንደ አዲስ በመከላከል ላይ ማተኮር አለብን፣ ህብረተሰብን ማሳተፍ አለብን። ሶስተኛው ነገር ደግሞ ግዙፍ የሚባሉ የሙስና ችግሮች ላይ ግን ሰፊ የሆነ ጥናት በማድረግ በሰፊው የሚሰራበት ነው ወደፊትም። ይህም ጠቅላይ ሚኒስትሩም ለካቢኔ አባሎቻቸው እንዲሁም ለስራ ኃላፊዎች በሰጡት መመሪያ መሰረት ያው ቀይ መስመር እንደሆነ እሳቸውም በአጽንኦት ተናግረዋል። ስለዚህ ይሄ ማለት አሁን የተፈታው ሰፊውን የሚባለውን የዴሞክራሲ አንድነት ለማምጣት ስነ ምህዳሩን ለማስፋት ከሚል አንጻር እንጂ የሙስና ወንጀል ላይ አሁን የተለቀቁትንም ቢሆን ማጣራት ተደርጎ ያንን ማድረግ እንችላለን የሚል ሀሳብን አንስተዋል። እስቲ የእሳቸውን መልእክት ደግሞ እንከታተል። ከሀገር ገንዘብ የሚያሸሹ ዘርፎ የተለያዩ እንትን እያደረጉ ያሉ ባለበት ሀገር ጥቂቶቹን ብቻ በመክሰስ ሙስና ልንከላከል አንችልም። ሙስና መከላከል የሚቻለውን በመክሰስም አይደለም፣ አጠቃላይ አሰራሩን በማስተካከል ስርዓቱ ላይ የሚታዩትን ችግሮች በመፍታት እና ህብረተሰብን በማሳተፍ ነው መሆን ያለበት ማለት ነው። ይሄን ብናስቀጣም ባናስቀጣም አጠቃላይ ሂደቱ ላይ ለውጥ ያመጣሉ የሚለውን ነገር ማየት ነው። ስለዚህ የምንከተለው አቅጣጫ ትላልቅ ግራንድ የሆኑ ጉዳዮች ላይ ማተኮር ነው ያለበት። ሌብነቱ ስፍር የለውም፣ ግን ትላልቅ ላይ ትኩረት ተደርጎ እሱን በሚያርም መልኩ ህብረተሰቡንም በሚያሳምን መልኩና አጠቃላይ በሚያስተምር መልኩ ካልተከደበት ሽርፍራፊውን ብቻ በመክሰስ ውጤት ሊመጣ አይችልም። ውጤት ሊመጣ የሚችለው ቀደም እንዳልኩኝ ግራንድ የሆኑ እና የሀገርን ሀብትና ንብረት ዘርፎ በተለያየ መልኩ ያሉትን ላይ ትኩረት ተደርጎ የሚሰራ ነው እና ያኛውን መርህ የምጥስ አይደለም፣ የመንግስትም የትኩረት አቅጣጫ ባለመሆኑ አይደለም ይህ እነዚህን ጉዳዮች የተቋረጡ። እንግዲህ መሰለ አንድ መረጃ የተቋረጠ ክስ እሳቸው እንዳሉት የተቋረጠ ክስ አይንቀሳቀስም የሚል ህግ የለም። ስለዚህ የተቋረጡት ክሶች ማስረጃ ከተገኘባቸው ሊንቀሳቀሱ ይችላሉ የሚል ሀሳብን ማስተዋል። ለሰዓቱ ያለኝ እንግዲህ መረጃ ይህን ይመስላል። አመሰግናለሁ ጌቱ ስለሰጠኝ። አመሰግናለሁ።